በዛሬው ፕሮግራማችን ደግሞ የመንከሳቀስ መብትን በተመለከተ አጠር ያለ ውይይት ይኖረናል። የመዛወር ነጻነት የሚለውን ሐሳብ ለመረዳት ሁለት መሰረታዊ የሆኑ ሰነዶችን መመልከት እንችላለን። እንግዲህ በኢትዮጵያ በነገስታት ታሪክ ነው ያላት በንጉሶች ነው ስትገዛ ነበረችው እና አንዳንድ የጻፏቸው ህጎች ደንቦች በንጉሰ ነገስታቱ ግዛት ውስጥ በነጻነት የመዛወር የመብት ያለ መነፈግ ነገሮች በብዙ ነገስታት ዘንድ ነበር። በሽታው ከመጣ በኋላ የታሰበው የታለመው እቅድ አልተሳካ። ለምንድን ነው? በኢትዮጵያ ብቻ አይደለም፣ ደቡብ አፍሪካም ዘግታለች፣ ኬንያም ዘግታለች። ትልልቅ የሚባሉ ሀገራት ድንበራቸውን ዘግተዋል። ይሄን ያደረጉት በዓለም አቀፉም ህግ የሀገራቸውን ምን በአገር ውስጥ ባሉ ህገ መንግስታዊ ህጎቻቸው ጭምር። አንድ ሰው ከሆነ ስፍራ ተነስቶ ወደ አንድ ቦታ ለመሄድ በጣም ደህንነቱ የሚያሰጋው ደረጃ ላይ ደርሷል። በየቦታው የምናያቸው ነገሮች በእርግጥ ዛሬ ተፈጠሩ አይደለም፣ ቀስ እያሉ በየጊዜው እያደጉ የመጡ አስተሳሰቦች ድምር ውጤት ነው። መንግስታዊ ባልሆኑ አካላት ግለሰቦች ሊሆኑ ይችላሉ ወይም ድርጅቶች ሊሆኑ ይችላሉ የግለሰቦች መብቶች በሚጣበብበት ጊዜ በዚህ ጊዜ አሁን ባነሳ ነው ምሳሌ የመዛወር ነጻነትን በሚገድቡበት ጊዜ መንግስት መፍትሄ የመስጠት እርምጃ የመውሰድ ለተገቢው መንገድ በተከተለ መልኩ መፍትሄውን በአፋጣኝ ለግለሰቦችም ሆነ ለመለከታው አካል የመስጠት ኃላፊነት የአንደኛው የመንግስት ኃላፊነት ነው ማለት ነው። እንደዚህ ሁሉ የሰብአዊ መብትም እነኚህ ዶክመንቶች ከታችኛው ክፍል ጀምሮ እስከ ዩኒቨርሲቲ ድረስ ለህብረተሰቡ የሚያደርስበት ስርዓት ሊበጅ ይገባል። እነ ዶክተር ዳንኤል ከመምጣታቸው በፊት የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ ጭራሽ ለመንግስት ወግኖ የሚሰራ የነበረ ነው። ለእያንዳንዱ የሰብአዊ መብቶች መከበር ሁላችንም ኃላፊነት አለበት።